أوروبا يسرى قوينتا تشونات تنا قواتي ساواي قبو تقلاي من سرابي يهامر كمانجز كفتنيا يسرى لافيوش كارتويا يو የትምርት ጥራትን ለማስጠበቅ ሁሉም ባለድርሻ አካላት ቅድሚያ ሰጥተው በኃላፊነት ሊሰሩ ይገባል ተባለ። ኢራን የጦር መሳሪያዎቿን ከጥላቶቿ ጥቃት ለመጠበቅ የመሬት ውስጥ የተዋጊ ጀቶች መሸሸጊያ መስራቷን ይፋ አደረገች። برغامي دمنا مشتاچو حال كبران تملكاچوچاچن اي تي في 57 اندقطله نو كمشتو 2 ساعات هونال كزيناوچو غا متتاسبي ادرجي كوانا استوديو زيناوچن يمرهوين قويتا ادرغالهوين كزيو كاديس ابا دگمو والدرواي توماس هايلو بمناناساو بتلاي دگمو كتمرت طرات غار تيايزو تچماري مرجاوچن ود بوحالا لاي يمياقران نو ميهونو ابراچون قويو ጠቅላይ ሚኒስትር አብይ አህመድ ከፈረንሳይ ፕሬዝዳንት ኢማኑኤል ማክሮን ጋር መከሩ። ኢትዮጵያ ከፈረንሳይ ጋር ያላት ግንኙነት ጠንካራ መሆኑንም ምክክሩን የተከታተሉት የብሔራዊ ባንክ ገዢ ማሞ መረቱ ተናግረዋል። ክቡር ጠቅላይ ሚኒስትሩ በመጀመሪያ ጊዜ ጉብኝት ያደረጉት ወደ ፈረንሳይ ሀገር በ2018 ዓ.ም ነው። በ2018 ዓ.ም በተደረገው ጉብኝት በኢትዮጵያና በፈረንሳይ መካከል ቅርብ የሆነ የትብብር ግንኙነት ለመፍጠር ስምምነት ተፈጥሮ ነበር። ያን ተከትሎ በ2019 ዓመተ ምህረት የፈረንሳዩ ፕሬዝዳንት ማክሮን ኢትዮጵያ መጣው ኢትዮጵያን ጎብኝተዋል። ይሄ በሁለቱ መሪዎች መካከል ከተደረጉት ግንኙነቶች መካከል ሶስተኛው ነው ብሎ መናገር ይቻላል። በፈረንሳይና በኢትዮጵያ መካከል በጣም ጠንካራ የሆነ በጣም ቅርብ የሆነ ግንኙነት አለ። በተለይ በመሪዎች መካከል ወንድማዊ ግንኙነት ጓደኛዊ ግንኙነት አለ። ይሄን በመሆኑ ኢትዮጵያ ከፈረንሳይ ጋር ባላት ግንኙነት አለን የምንለውን ሀገራዊ ጥቅም ለማሳካት ጥሩ እድል ፈጥሮልናል። በመሪዎቹ መካከል የተደረገው ምክክር ውጤታማ ስለመሆኑ ማንስተዋል። ብዙ ጉዳዮች ውይይት ተደርጎባቸዋል። በዋነኝነት ትኩረት የተደረገው ግን በኢኮኖሚ ትብብር የተደረገ ውይይት ነበር። በ2018 ዓ.ም ክቡር ጠቅላይ ሚኒስትሩ ወደ ፈረንሳይ በሚሄዱበት ጊዜ ከተነሱ ጉዳዮች መካከል አንደኛው የፈረንሳይ ኩባንያዎች በኢትዮጵያ ውስጥ ኢንቨስት እንዲያደርጉ ለመጋበዝ ለማነቃቃት ታስቦ ነበር። በዛ ጊዜ ወደ 25 የሚደርሱ ኩባንያዎች ወደ ኢትዮጵያ ውስጥ ኢንቨስት ለማድረግ እቅድ ተይዞ ነበር። በሚገርም ሁኔታ ዘንድሮ በአጠቃላይ ከፈረንሳይ ያሉ ኩባንያዎች ቁጥር ስራ የጀመሩ ኩባንያዎች ቁጥር ከ50 በላይ ደርሷል። ስለዚህ ከነዚህ ኩባንያዎች ጋር የመንግስት ከፍተኛ ኃላፊዎች ውይይት አድርገዋል። በሎጂስቲክስ ሴክተር፣ በሚዲያ፣ በኢነርጂ፣ በኃይል አቅርቦት ዘርፍ አሁን ደግሞ በቅርብ ጊዜ ደግሞ በባቡር ዘርፍ የፈረንሳይ ኩባንያዎች ኢትዮጵያ ውስጥ ኢንቨስት ለማድረግና የቢዝነስ ስራ ለማከናወን ፍላጎት ማሳየት ብቻ ሳይሆን በተግባርም እያደረጉ ነው። ስለዚህ እነዚህን ኩባንያዎች እንቅስቃሴ በተመለከተ በመሪዎች ደረጃም አንዳንድ ሀሳቦች ተነስተዋል። ከዛም ባለፈ ደግሞ በፈረንሳይ መንግስት ሚኒስትሮችና በኢትዮጵያ መንግስት የስራ ኃላፊዎች ጋር ሰፊ ውይይት ተካሂዷል። ሪፖርተራችን ሮዛ መኮንን እንደዘገበችው ውይይቱ ኢኮኖሚያዊ ትብብርን ከማጠናከር አንጻር ውጤት ተገኝቶበታልም ተብሏል። መንግስት አሁን ተግባራዊ እያደረገ ያለው የኢኮኖሚ ሪፎርም ፕሮግራም አለ። ከዚህ አንደኛው የሪፎርሙ ዋና ሐሳብ ኢትዮጵያ ያለባትን እዳ የማሸጋሸግ ስራ ነው። እንደሚታወቀው የኢትዮጵያ የእዳ ክምችት በመጠን ትልቅ ባይሆንም ቶሎ ቶሎ የመክፈል ጉዳይ ግን አስቸጋሪ ስለሆነ እዳችንን ማሸጋሸግ እንፈልጋለን። በዓለም አቀፍ ደረጃ እዳ ሽግሽግን በተመለከተ የተቋቋመ በተለምዶ ኮመን ፍሬምወርክ የሚባል ስርዓት አለ። ይህን ስርዓት ደግሞ የሚመሩት ፈረንሳዮች ናቸው። ስለዚህ ጠቅላይ ሚኒስትሩም እንዲሁም የመንግስት ከፍተኛ ኃላፊዎች በዚህ ኮመን ፍሬምወርክ በተባለው ጉዳይ ላይ ኢትዮጵያን በተመለከተ ስብሰባ አካሄዱ። ኢትዮጵያ ያለባትን የውጭ ዕዳ ለቻይናም ሊሆን ይችላል፣ ለዓለም አቀፍ የፋይናንስ ተቋማትም ሊሆን ይችላል፣ የግል አበዳሪዎችም ሊሆን ይችላል፣ ያለባትን ዕዳ ለማሸጋሸግ ስራ እንዲጀምር ለማግባባት ነው። በዚህም በኩልም ፍሬያማ የሆነ ውጤት ተገኝቷል። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በአውሮፓ ያደረጉት የስራ ጉብኝት የኢትዮጵያንና የሀገራቱን የዲፕሎማሲ ግንኙነት ያጠናከረ ስለመሆኑ ተገለጸ። ጠቅላይ ሚኒስትሩ ያደረጉት ጉብኝት ለኢትዮጵያ የእርዳታና ብድር ድጋፎችም የተገኙበት ነው ተብሏል። አስማራ ብርሃኑ
ባለፉት አመታት ለፖለቲካውም ሆነ ለኢኮኖሚው ወሳኝ ከሆኑ አንዳንድ ምዕራባውያን ሀገራትና ተቋማት ከፍ ያለ ጫናን በስፋት አስተናግዳለች። የዲያስፖራውን ማህበረሰብ ጨምሮ የኢትዮጵያ ወዳጆች እውነታውን በማሳወቅ ረገድ ያለሰለሰ ጥረት ማድረጋቸው አይዘነጋም። ከቅርብ ጊዜያት ወዲህ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ተለያዩ ሀገራት የሚያደርጉት ጉዞ ላለፉት አመታት የተቀዛቀዘውን የሀገሪቱን የዲፕሎማሲ ግንኙነት ማነቃቃት ጀምሯል። በቅርቡም የአሜሪካው ፕሬዝዳንት ጆ ባይደን ከአፍሪካ ሀገራት መሪዎች ጋር ባደረጉት ጉባኤ ጠቅላይ ሚኒስትር ተገኝተው የፈጸሙት የዲፕሎማሲ ስራ ሌላው በሀገሪቱ አጥልቶ የነበረውን የዲፕሎማሲ ችግር የገፈፈ ነበር። ባለፉት ቀናትም የጠቅላይ ሚኒስትር አብይ አህመድና ሉካናቸው በጣሊያን ማልታና ፈረንሳይ ያደረጉት ይፋው የስራ ጉብኝትም ለኢትዮጵያ ከፍ ያለ ድጋፍ የተገኘበት ከመሆኑም በላይ የላቀ ዲፕሎማሲያዊ ግንኙነት የተፈጠረበት ነው። በጣሊያን በነበራቸው ቆይታም የ180 ሚሊዮን ዩሮ የረጅም ጊዜ ቀላል ብድርና ቀጥተኛ ድጋፍ የተገኘበት ነው። ጣሊያን ካደረገችው ድጋፍ በተጨማሪም ሌሎች ትብብሮችንም ለማድረግ የተስማማችበት መሆኑም ተገልጿል። የጣሊያን መንግስት በዓለም አቀፍ የገንዘብ ድርጅት IMF እንዲሁም በዓለም ባንክ በኩል ለኢትዮጵያ የሚያደርገውን ድጋፍ አጠናክሮ የሚቀጥል መሆኑን አረጋግጧል። በተለይ ኢትዮጵያ የሰላም ስምምነቱ ከመፈረሙ ጋር ተገናኝቶ የኢኮኖሚ መልሶ ግንባታ እንድታካሄድ የጀመረችውን የኢኮኖሚ ሪፎርም ስራ የበለጠ አጠናክራ እንድትቀጥል በተለይ ደግሞ የማክሮ ኢኮኖሚውን ለማረጋጋት የሚያስችሉ የዓለም አቀፍ የገንዘብ ድርጅትና በወርልድ ባንክ በኩል የሚኖራቸው ተጨማሪ አዳዲስ ሪፎርሞችን ለማገዝ የሚያስችሉ የልማት ፋይናንሲንጎች እንዲገኙም ጭምር ከኢትዮጵያ ጋር በትብብር ለመስራት ማረጋገጫ የሰጡበትና ጠንካራ ድጋፍ የሚሰጡ መሆኑን ያረጋገጡበት ነው። በዚህ ጠቅላይ ሚኒስትሩ በጣሊያን ማልታና ፈረንሳይ ባደረጉት ጉዞ የልዑኩ አባል የሆኑት የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በጣሊያንና ማልታ የነበረው ይፋው የስራ ጉብኝት ውጤታማ እንደነበር ገልጿል። ከጣሊያኑ የተሳካና ውጤታማ ጉብኝት በኋላ ክቡር ጠቅላይ ሚኒስትራችን ከማልታ ጠቅላይ ሚኒስትር ጋር ነው ውይይት ያደረጉት። ውይይቱ በአጠቃላይ በሁለትዮሽ ግንኙነት ላይ ያተኮረ ነው። በተለይም ደግሞ ማልታ በሜዲትራኒያን ማዕከል የምትገኝ ከመሆኑ ጋር ተያይዞ በጣም በቱሪዝምም በባህር ላይ ትራንስፖርትም በሎጂስቲክ እና በሌሎች ተግባሮች በጣም ብዙ ልምድ ያላት ሀገር ነች። ከዛም አልፎ ደግሞ በቱሪዝም ኢንዱስትሪ ታሪካዊ በጣም ለብዙ ጊዜ በታሪክ የምትታወቅ በመሆኑ ብዙ የቱሪዝም ኢንዱስትሪ ያለባት ሀገር ነች። ኢትዮጵያ አሁን ላይ በዓለም መድረክ ጠንካራ ዲፕሎማሲ ለመገንባት እያከናወነቻቸው ያሉ ተግባራት ውጤት እየታየባቸው ይመስላል። ከሰላም ስምምነቱ መፈጸም በኋላም የጠቅላይ ሚኒስትሩ ጉብኝቶች ላለፉት አመታት ተንሻፎ የቆየውን የዲፕሎማሲያዊ እይታ እያቀናው ይገኛል። በሌላ ዜና የአውሮፓ የስራ ጉብኝታቸውን አጠናቀው አዲስ አበባ የገቡት ጠቅላይ ሚኒስትር አብይ አህመድ ከመንግስት ከፍተኛ የስራ ኃላፊዎች ጋር ተወያይተዋል። ጠቅላይ ሚኒስትሩ በወቅታዊ ጉዳዮች ዙሪያ ከመንግስት ከፍተኛ የስራ ኃላፊዎች ጋር መወያየታቸውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው መረጃ አመላክቷል። የትምህርት ጥራትን ለማስጠበቅ ሁሉም ባለድርሻ አካላት ቅድሚያ ሰጥተው በኃላፊነት ሊሰሩ ይገባል ተባለ። ኢቢሲ የኛ ጉዳይ በተሰኘው ፕሮግራሙ ከተለያዩ ባለድርሻ አካላት ጋር በጉዳዩ ላይ መክሯል። የ12ኛ ክፍል ፈተና ውጤት ከ20 ዓመታት በላይ በፖለቲከኞች ፍላጎትና ጫና ሲዘወር የነበረውን እውነታና ውጤት ያሳየ መሆኑን ባለድርሻ አካላትና ባለሙያዎች በአጽንኦት ተናግረዋል። ጠንካራና ሀገራዊ ተቋማትን ከፖለቲካ መነጠል እንደሚገባና ባለሀብቱን በትምህርት ልማት ላይ መዋለ ንዋዩን ማፍሰስ ይኖርበታል ሲሉም አሳስበዋል። ወደ ባልደረባችን ቶማስ ኃይሉ ነው የምንሻገረው። ተጨማሪ መረጃዎችን ሊያጋራን
በቀጥታ መስመራችን ላይ ነው የሚገኘው። በርጋሚ ጠና ይስጥልኝ ቶማስ። እንግዲህ ውይይቱን ስትከታተል ቆይታል። በተለይ ደግሞ በትምህርት ጥራት መጓደል እንዲሁም ደግሞ በኩረጃ ላይ የተሳተፉት ባለድርሻ አካላት ምን አይነት ሐሳቦችን አነሱ? አሁን እንግዲህ ቀደም ሲል መታሰቢያ አንቺም እንዳልሽው በተለይም ደግሞ ከትምህርት ጥራት መጓደል እንዲሁም ደግሞ ከኩረጃ ጋር በተያያዘ የኢትዮጵያ ቴሌቪዥን የኛ ጉዳይ ፕሮግራም ሰፋ ያለ የባልድርሻ አካላት ውይይት በዛሬው ዕለት አካሂዶ ነበር። እንደሚታወቀው በተለይም ደግሞ የ12ኛ ክፍል ውጤት መነሻ ተደርጎ የተካሄደ ውይይት ቢሆንም ነገር ግን ከ1983 ዓ.ም በኋላ የትምህርት ስርዓታችን ላይ የሚስተዋሉ ችግሮችንም በአጠቃላይ የተዳሰሱበት ነው። አሁን ላይ እንግዲህ በ12ኛ ክፍል ውጤት በተለይም ደግሞ ዝቅተኛ ውጤት መመዝገቡ ይታወቃል። በርካታ ተማሪዎችም በዚህ ውስጥ ማለፋቸውን ተከትሎ ምንድነው ችግሩ እንዲሁም ደግሞ ችግሩ እንዴት ይፈታል የሚል ነበር በአጠቃላይ ውይይቱ። እንደሚታወቀው እንግዲህ የትምህርት ስርዓቱ ጥራት መጓደል አንደኛውም የኩረጃ ባህል ሆኖ መምጣት የሚል ነጥቦች ተነስተዋል። እንግዲህ እንደሚታወቀው የሀገራችን ህዝብ በቀኔም እንዲሁም ደግሞ በመሳሌም ሌብነትን የማያበረታታ ህዝብ ሆኖ ሳለ ነገር ግን በአንድም በሌላ መልኩ በትምህርቱ ዘርፍ ላይ ሌብነት ከጊዜ ወደ ጊዜ በሰፊው የሚስተዋል ችግር ሆኗል። ተማሪዎች ተነሳሽነት በራሳቸው አጥንተው ተፈትነው እንዲሁም ውጤት ከማስመዝገብ አኳያ ችግሮች እየተስተዋሉ እንዲሁም ደግሞ ውጤቱንም ዝቅተኛ እንዲሆን ያደረገው ሁኔታ እንደነበረ ተስተውሏል ማለት ነው። ሌላኛው ትምህርቱ ውስጥ ፖለቲካ ጣልቃ ገብነት እየተስተዋለ በመምጣቱ ይህንኑ የኩረጃን ተደምሮበት ትምህርቱ ላይ ችግር እየተፈጠረ እንደሆነ ተመላክቷል ማለት ነው። እንግዲህ በተለይም ደግሞ የፖለቲካ ጣልቃ ገብነት ሲባል ተማሪዎችን በእውቀታቸው ከማሳለፍ አኳያ ክልሎች የራሳቸውን ውድድር ያደርጋሉ። ነገር ግን ፈተናዎች በየአመቱ በየጊዜው ፈተናዎች እየተሰረቁ መውጣታቸው ይህን ያህል ተማሪ አሳለፍኩኝ ይህን ያህል ቁጥር ያለው ተማሪ ወደ ዩኒቨርሲቲ አስገባን እንጂ እውቀት ምን ያህል ጨብጠዋል የሚለውን ጥያቄ ውስጥ የገባበት እንደነበርም የተመላከተ ነበር ማለት ነው። ይህም የትምህርት ጥራት መጓደሉ ጋር ተደምሮ ውጤቱ ዝቅተኛ እንዲሆን ተደርጓል። ይህም ፈተናዎችም በተለይም ደግሞ የተለያዩ ጊዜያት እየተሰረቁ እየወጡ ለተማሪዎች መታደል ሆኗል ማለት ነው። ሌላኛው የመምህራን ተነሳሽነት እንዲሁም ደግሞ መምህራንስ ምን ያህል ጥራትን የጠበቀ ትምህርት ለተማሪዎች ይሰጣሉ የሚለው ጉዳይ በሰፊው የተነሳበት ነው። እንግዲህ በቅርብ ጊዜ ውስጥ በተለይም ደግሞ የመምህራን ምን ጥራትን የሚለካ ፈተና ለመምህራኖችም ቀርቦላቸው ነበር። ነገር ግን አነጋጋሪ የሆነ ውጤት መምጣቱ ተመላክቷል። ይህም በትምህርት ጥራቱ ላይ ከፍተኛ ተጽዕኖ ያሳደረ እንደነበር ተመላክቷል ማለት ነው። የትምህርት ጥራት ችግሮቹን መንግስት ለመፍታት የሄደበት አቅጣጫ እንዲሁም ደግሞ መንግስት ምን ያህል ይህንን ለመፍታት የሰራ እንደነበር ባለፉት አመታት እሱም ጥያቄ ውስጥ የገባ ነበር። ነገር ግን በዚህ በ12ኛ ክፍል የመልቀቂያ ፈተና ላይ ውጤት የመጣውም ምን ያህል በቁርጠኝነት ለመስራት የተኬደበትን ርቀት ነው። ነገር ግን ጥራት ያለው ትምህርት እንዲሁም ደግሞ ከኩረጃ የጸዳ ማህበረሰብ ተፈጥሯል የሚለውም እሱ ማጠያቂ ነው። ሌላኛው ደግሞ ወላጆች ምን ያህል ልጆቻቸውን ተከታትለዋል እንዲሁም ደግሞ ወላጆች ከመምህራን ጋር እንዲሁም ደግሞ ከትምህርት ቤቶቻቸው ጋር ምን ያህል ቁርኝት ፈጥረው ልጆቻቸውን ብቁ እንዲሆኑ ለማስቻል የሄዱበት ርቀት ምን ያህል ነበር የሚለው ላይም እሱም ጥያቄ የተነሳበት ነበር ማለት ነው። እንግዲህ ማህበረሰብ፣ መምህራን እንዲሁም ተማሪዎች እንዲሁም መንግስት በቀጣይ በስፋት መሰራት እንዳለበት አመላካች የትምህርት የ12ኛ ክፍል የትምህርት ውጤት እንደነበር ተመላክቷል። ይህንን ለመስራት ግን ሁሉም የባለድርሻ አካላት በስፋት መንቀሳቀስና ለተማሪዎች ውጤት መሻሻል እንዲሁም ማማር መስራት አለባቸው የሚለው የሁሉም አስተያየት ነበር ማለት ይቻላል። አመሰግናለሁኝ ቶማስ። ተመልካቾቻችን፣ አሁን የደረሰን መግለጫ አለ። ከጸጥታና ደህንነት የጋራ ግብረ ኃይል ወቅታዊ የጸጥታ ጉዳዩን አስመልክቶ የደረሰን መግለጫ ነው፣ እንደሚከተለው አቀርበዋለሁኝ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተከሰተውን ወቅታዊ ሁኔታ የገመገመው የጸጥታና የደህንነት የጋራ ግብረ ኃይል አለመግባባቱን ለመፍታት የሚደረገው ጥረት በሰላማዊ መንገድ ብቻ እንደሚፈጸም የጸና እምነት አለው። ይህ በእንዲህ እንዳለ የጋራ ግብረ ኃይሉ በተለያዩ ሚዲያዎች ከሚሰራጩ ዘገባዎችና በመረጃ ስምሪቱ ባሰባሰባቸው ግብአቶች መሰረት በእምነቱ አባቶች በተመሳሳይ ቀንና ቦታ ህገወጥ የሰልፍ ጥሪ በማድረግ የዜጎች ህይወት የሚቀጠፍበት አጋጣሚ እንዲፈጠር ቅስቀሳዎች እየተደረጉና ሌሎችም ግጭት ቀስቃሽ ተግባራት እየተፈጸሙ መሆኑን ማረጋገጥ ችሏል። ይህ አካሄድ ክስተቱን እንደ ሽፋን በመጠቀም ከውስጥና ከውጭ ተቀናጅተው ሀገራችንን ለማፍረስ ለሚሰሩ ጸረ ሰላም ኃይሎች በር እየከፈተ መሆኑን
ملاو یه هاگرایشن حزبنا یه منتو تکتاش کن زابلیوس دندم میکپا یه گارا گبرهایلو ملاکتال تلانت تلالک علمات پروژکتورچن با هاگرایشن انجام بالنسنل اینجا کالف کردن لاتو وستگر مگم باتا تچلوم سیلونی نبرو تاریکایت لاتو چاچن زاره باست گودایشن تلکابه مگبات علمگباباتو لما باباس گیزالو سر باچو میلاو یه گارا گبرهایلو نزی یه چه کالات بگربو بیتو پیورتورکس تو آروبه تکرستیانی تفتران علمگبابات اند دل به متکم لیونت نیمیا گلان نه چگرونیمیا پابس انکسکاسی است مگنیت هچون یه تگنجو مرجات کموال سلاحونم ملاوی گرچه نسب یه امنت ها باتو چن نه یه امنت ها تکتایوچ تاریکایت علاتو چاچن کاست یه شبرهایلوش کارندیم و مهابرای میدیان که اسم کمینگ اسات کسوقلا سبوت چن نه با قارچ سلط علمی از کمیشو اندانی پولیتکا پارتیوش کارت کنست او هگرچنن ودم ما بر رابطه بطل ماسک باتی یاد رگوالوتن کسک اسان نکسکاسی باول تگنز باچو یکوی علامتشو ماسفز امیان داتونو یگارا گبرهایلو باز نو تاساس وال به هایمانو توشفانه می درگو یه گوت سلفوش کسکساوچ یه تلیایو یه می دیاو تاروچن به مدتک امننا به اوبو به مد دراجت یه افریکا برات نامت های گوهی با دیس هاوال ما کهیر زگجت یه تتنا که کمی کنی بهت وقت کارن دیگت آتن به مدرگ به هاگری تو یه دنن نسگاتن دال لبا ماس مسل گوهیون دیستگوه گول هون تبلو به کریه تمر رامهونون یز اتتانا یه دهنن نت یه گارا گبرهایلو در سوپ بتال. هگوت اینکس کاسیوچم دما فاساشن دیهونو تاکرو چه گروکتا کس تگیزی جم رو بتالی ایو اکابیوچ برکات تایت ارمساری اوش سیزو آوروی نبروسیون گبرهایلو باکای رو یه تک اناج جو پریشن کازو آوری یه دم نگاره اندیوم شب برتنیوش گر بگوت ترسر موالا چون یگل سال. با مهونون بزی گود دایلای کمیم ملکتو اکال یه تفک ارس هبرت سبو که زیه گوت سلف نگهش ات کس کاش تقریبات راسونن دیت ابیک یه گارا گبرهایلو است انکه کسی هن ملاحظب یه من تو آبادو چن ناتکت تیچ لحگرچن سلام ناده ننت اندوت روزه بمقام که ات تان ناده ننت یه گارا گبرهایل گرته کناش تا چند تسرن نه من یه آمال مقبات به سلامای من گرب چندی فتا یه بکولاتون اندت واتو تریونیا کربال یه گارا گبرهایلو که زیو چی سلف آدرگاللو بلو به گوت من گری مینگ اساق کس من یه آمایلن دیوم درگمو سلفو چون لمست بابرن نه لمسات فی میمو کرو اکالات لمیدر سو من یه آم گرات تا ایاکی مهونات چون با ماساسب گبرهایلو لذی گوچن نه لحگر سلام ناده ننت مرگا گت سیبال هگایر مجندمیست کودیو بته بکیاسا وکال یه گارا گبرهایلو لبی تکرستیانی تو آبادو چننا لامیمنو تکتایوچ لمنتو تکتایوچ یه میدر رگون یه دهن نت تبک علامت آنکار به میاسشل ملکون دمیگ اتلمت اکومال به یک لولوی متگنیو یه زت تاهایلوچم با کاویاچو هگوت سلفوچن دای کهرو اسفلگیون کت تلنا کت ترندیهم لبی تکرستیانو لمنتو آبادو چننا تکتایوچ بعد تکالای لهزبو تگابیون یه دهن نت تبک آن دتادرگو یه گارا گبرهایلو اساس سوال. به متشرشام میهن نگات آمی به متکم سر سلام هایلوچ یه گرایشن سلام ناده ننت لما دفرس. زیگجت مادرک به مجمع مراچو. هبرت سبوند تلم مره هلو. پس فلگیون کدمت نکاکی به مادرک. هکوابیون به نکات به متکب به متبک. که گبرهایلو گون دیگم به دگمی یه زت تان ناده ننت یه گارا گبرهایلو تریون یا کاروال. یمسرچ انهو یتوپیانگ دبانک ایتیو دایرکت تصنیه دیجیتالی حوالا گلگلوت دیزولوت مطوال رسوم بیت سبوم ساینگلاتو به ویزان ناماستر کارد کریدیت ویم دیبیت کاردوم بمتکم وده اونو بسلکو وده وده جو یتوپیانگ دبانک اکاونت گنزبیلا کو یو ده جون یتوپیانگ دبانک حساب کتر یاسگب یمیل کتنی گنزب متن بماسگب بات یمیتا یکوتنی کریدیت ویم دیبیت کاردون مر رجا بماسگب بات پیناو مالفوچا وده اونو گنزبو وده وده جو اکاونتوس مگباتون لرسو به ایمیل ادراشاو لوده جو دگمو باچه ریس اوف ملکتی درسات چوان منه بچه متقبر اون آوردو لمجم مره اگزی سیلکو تکبایو کمیل لکن لتگنزب بتت اماری یگنزبون اصر بمتو بسطو تامل کی برکت لتال اللال فتان استمامان بنس ام نستلال لفو بد ایتیو دایرکت ایتیو پیانگد بانک هلیم یمی تمامنو بد بانک بگذاریم میکاهد او سال 2009 یا آفریقای هبرتی مریوش کوبای توپی اگر مزگش تو چنی یاد رگه چیکنیل کوبای او به میکاهد با تدریس هوا کتما کتماوانی و مسواب سرانجام رو یتلاعی تقبارات یتکناآوانونو بکتماوای یتلاعی واقابیو چی تکناآوانوی آلوس راوچن بهیراوی یزگجت کمیته و تزوه رو گویندوال باوچ گودای منستری پروتکل گودای وچ وان ناشوم من با صدر دمک آتنا فندالوت توپی اگزیک ادمو یه بلت ابرکات انگروچل ماستنگر یتزگجش نو برکات مریوش اندمیساتفو یارگاگت اونو ادلوت. سلزی زندرو ک
ከባለፈው በተለየ ሁኔታ በርካታ የአፍሪካ መሪዎች አንደኛ የሰላም ስምምነቱ ትልቅ ተስፋ ነው ሰጠው ያገራችን ገጽታ ወደ ከፍተኛ ደረጃ ነው ያሸጋገረው እነኚህ ክልላዊ የሆኑ ድርጅት መሪዎች እንደሚሳተፉ ኮንፈርሜሽን ወይንም ማረጋገጫ እየሰጡ ነው ለዚህ ነው የዘንድሮ የአፍሪካ የ36ኛው የአፍሪካ መሪዎች ጉባኤ በተሻለ ሁኔታ በተለየ ተሳትፎ እንደሚካሄድ ውጭ ጉዳይ ሚኒስተርም ሆነ ብሔራዊ ኮሚቴው እስካሁን ያደረገው በርካታ አበረታች እንቅስቃሴዎች ናቸው። በዚህ ሂደት በየጊዜው ግምገማ እየተካሄደ ውጤቱ በተለይ ጉባኤውን የበለጠ ውጤታማ ለማድረግ ስራዎች እየተሰሩ ይገኛሉ። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበሩ በበኩላቸው በከተማው እንግዶችን ለመቀበል የሚያስችሉ ስራዎች እየተሰሩ መሆኑን ተናግረዋል። ከተማችን እንግዶቿን ለመቀበል የሚያስችሉ ውበቷን የተጠበቁ ደረጃቸውን የተጠበቁ ከንጽህና ጋር ከአረንጓዴ ውበት ጋር የተያያዙ መንገዶቻችንን ከማስዋብ ጋር የተጎዱ የተቆፋፈሩ መንገዶችን ከመጠገን ጋር ተያይዞ በየመንገድ ዳሩ የተደፉ የግንባታ ተረፈ ምርቶች እንዲነሱ ከማድረግ ጋር አጠቃላይ የማይሰሩ የመንገድ ዳር መብራቶችን በመጠገን የመንገድ ዳር ፖሎችን በመዋሳብ አጠቃላይ ከተማችን ለእንግዶቿ ምቹ እንድትሆን ጥረቶች እየተደረጉ ነው ያለው። የጉባኤው ተሳታፊዎች በአዲስ አበባ የሚኖራቸው ቆይታ የተሳካ እንዲሆን የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ መሆኑን የተጠቆመ ሲሆን ኢትዮጵያ አሁን እያከናወነች ያለችው ተግባርም ሀገሪቱ ለአፍሪካ ህብረት ያላትን ቁርጠኝነት የሚያሳይ መሆኑ ተገልጿል። ዘገባው የሪፖርተራችን ወንደሰን አፈወርቅ ነው። ሰሜኑን ጦርነት በሰላም መፈታቱ ለኢትዮጵያ ብሎም ለአፋር ህዝብ ሰላም ትልቅ ሚና እንዳለው የአፋር ክልል ርዕሰ መስተዳደር አወል አርባ ገለጹ። የክልሉ ምክር ቤት የክልሉን የስድስት ወር የስራ አፈጻጸም መገምገም ጀምሯል። አቤል ሙልጌታ። የአፋር ክልል ምክር ቤት የክልሉን የስድስት ወር የስራ አፈጻጸም መገምገም ጀምሯል። የክልሉ ርዕሰ መስተዳደር አቶ አወል አርባ ለምክር ቤቱም በየሴክተር መስሪያ ቤቱ የተከናወኑ የስድስት ወራት እቅድ አፈጻጸምንም አቅርበዋል። የልማት ስራዎችን ለመስራትና ህዝብን ተጠቃሚ ለማድረግ የሚሰሩ ስራዎችን እውን ለማድረግ ሰላም ትልቅ ሚና እንዳለውም ተገልጿል። በሰሜኑ የነበረው ጦርነት በሰላም መፈታቱ የክልሉ መንግስት ትኩረቱን ሙሉ በሙሉ ወደ ልማት እንዲያዞር እንዳስቻለውም የተናገሩት ርዕሰ መስተዳድር አቶ አወል አርባ ዘላቂ ሰላምንም እውን ለማድረግ ሁሉም በትኩረት የሚሰራው እንደሆነም ተናግረዋል። በፕሪቶሪያ ላይ የተደረሰውን የሰላም ጉዳይን ከዚህ በኋላ ሁሉም ዜጋ የራሴ ነው ብሎ መጠበቅ አለበት። የአፋር ክልል መንግስትም ይህንን የሰላም ስምምነት ለማስቀጠል ከህዝቡ ጋር እየሰራ ይቀጥላል። ዘላቂ ሰላም እሁን እንዲሆን ህዝቡ በባለቤትነት መስራት አለበት። የጸጥታ ጉዳይ ሲረጋገጥ የልማት ስራዎች ማስቀጠል እንችላለን። ሰላም ከሌለ ምንም አይነት ልማት ማከናወን አይቻልምና አሁን ለተገኘው ሰላም ሁሉም የበኩሉን ሚና ሊወጣ ይገባዋል። በበጀት አመቱ ባለፉት 6 ወራት በሌማት ትርፋት በርካታ ተግባራትም ተከናውኗል። ይህም ዜጎች ምርትና ምርታማነታቸውን እንዲጨምሩ ያደረገ ይገኛልም ተብሏል። ምርትና ምርታማነትን ለማሳደግ በሌማት ትርፋት ህዝቡን ማዕከል ያደረገ ስራ ባለፉት 6 ወራት ስራዎች ተከናውኗል። በሌማት ትርፋቱ በአሳ ምርት፣ በዶሮ እርባታና በሌሎች የስራ ዘርፎች ላይ የተሰማሩ 9 ማህበራት ከክልል ባለፈ ለአዲስ አበባ ከተማ ምርት አቅርበዋል። በክልሉ በግብርናው ስራ 800 ቶን በላይ የተለያዩ ሰብል ምርት ለማግኘት ታቅዶ 732 ቶን ምርት ተሰብስቧል። በበጋ መስኖ ስራ ስንዴ የተሰማሩ አርሶ አደሮች ቢኖሩም የግብዓት እጥረት በሙሉ አቅማቸው ምርታማ እንዳይሆኑ ማነቆ ሆኖባቸዋል። በክልሉ በነበረው ጦርነትና በተለያዩ የተፈጥሮ አደጋ የተጎዱ ዜጎችን የማቋቋምና ድጋፍ የማድረግ ስራ በሰፊውም ተሰርቷል። በጦርነትና በተፈጥሮ አደጋ ለተጎዱ ዜጎች ፈጣን ምላሽ እንዲያገኙ ሰፊ ስራ ተሰርቷል። በዚህም ከ27000 በላይ ዜጎች ተጠቃሚ እንዲሆኑ ተደርጓል። ለተጎዱ ወገኖች 328 ኩንታል በላይ ድጋፍ ተደርጓል። 128000 ለሚሆኑ እናቶችና ህጻናት 25000 አልሚ ምግብ ተደራሽ እንዲሆን ተደርጓል። በጦርነቱ የተጎዱ አካባቢዎች ላይ የጤናና የሌሎች የመሰረተ ልማት የመጠገን ስራዎች ተሰርቷል። የተፈናቀሉ ዜጎች ወደ መኖሪያ ቦታቸው ተመልሰው እንዲቋቋሙ እየተደረገም ይገኛል። በክልሉ በቱሪዝም ሀብት እንዲሁም በማዕድን የተለያዩ ኢንቨስትመንትን የመሳብ ስራም ተሰርቷል። ከዚህም ባለፈ የክልሉን አርብቶ አደር ተጠቃሚ የሚያደርግ የመኖና የውሃ አቅርቦትን ለማሳደግ እየተሰሩ ያሉ ተግባራት ውጤት እያሳዩ መሆኑም ተገልጿል። ለኢቲቪ ለተጠናቀረው ዘገባ አቤል ሙልጌታ አፋር ሰመራ።
በተመሳሳይ የደቡብ ክልል መንግስት የ2015 በጀት ዓመት የስድስት ወራት እቅድ አፈጻጸም ግምገማ መድረክ ዛሬ መካሄድ ጀምሯል። የክልሉ ርዕሰ መስተዳደር ርስቱ ይርዳው በክልሉ ሲነሱ የነበሩ የአደረጃጀት ጥያቄዎችን ለመመለስ ከቀናት በፊት የተካሄደው የደቡብ ኢትዮጵያ ክልል ህዝበ ውሳኔ በሰላም እንዲጠናቀቅ ህዝቡና አመራሩ ላደረጉት አስተዋጽኦ ምስጋና አቅርበዋል። አጠቃላይ ውጤቱ በኢትዮጵያ ብሔራዊ ምርጫ ቦርድ የሚገለጽ መሆኑን ያስታወቁት ርዕሰ መስተዳደሩ እስከዚያ ድረስ መደበኛ የመንግስት ስራዎች በጋራ እየተሰሩ እንደሚቀጥሉ አስታውቀዋል። የአደረጃጀት ጉዳይ ህዝቦችን የልማት ተጠቃሚነት የማረጋገጥ ጉዳይ ነው ያሉት አቶ ርስቱ የህዝቦች ትስስር ከአደረጃጀት በላይ ስለሆነ ተጠናክሮ ይቀጥላል ብለዋል። በአደረጃጀት ሂደት ምክንያት የሚንጠባጠብ አንዳችም ተግባር ሊኖር እንደማይገባም ርዕሰ መስተዳደሩ አሳስበዋል። በበጀት ዓመቱ ግማሽ ዓመት በክልሉ 8.4 ቢሊዮን ብር ገቢ መሰብሰብ መቻሉም በመድረኩ ላይ ተገልጿል። በተያያዘ የጋምቤላ ክልል መንግስት ያስፈጻሚ መስሪያ ቤቶች የ2015 የመጀመሪያዎቹ 6 ወራት እቅድ አፈጻጸም ግምገማ መድረክ በመካሄድ ላይ ይገኛል። በመድረኩ በክልሉ ባለፉት 6 ወራት በልማትና በመልካም አስተዳደር እንዲሁም በኢኮኖሚና በተለያዩ ዘርፎች የተከናወኑ ስራዎች በክልሉ ፕላንና ልማት ቢሮ ቀርቦ ውይይት እየተደረገበት ይገኛል። የስራ አፈጻጸሙ የክልሉ ርዕሰ መስተዳደር አቶ ኡመድ ኡጅሉና ሌሎች አመራሮች በተገኙበት እየተገመገመ ሲሆን በክልሉ በ2015 በመጀመሪያው ግማሽ ዓመት የስራ አፈጻጸም የታዩ ስኬቶችን አጠናክሮ ለማስቀጠልና ያጋጠሙ ክፍተቶችን ለይቶ ለመፍታት የሚያስችል አቅጣጫ እንደተቀመጠ ተገልጿል። በመድረኩ የክልሉ የቀጣይ 6 ወራት እቅድ ቀርቦ ውይይት እንደሚደረግበት የክልሉ ፕላንና ልማት ቢሮ ኃላፊ ወይዘሮ ኡላንጋች ገልጸዋል። በክልሉ በመካሄድ ላይ የሚገኘው የአስፈጻሚ መስሪያ ቤቶች የ2015 የመጀመሪያዎቹ 6 ወራት የቅድ አፈጻጸም ግምገማ ለሁለት ቀናት የሚቆይ መሆኑን ከወጣው መርሃ ግብር ለመረዳት ተችሏል ሲል ሚፍታህ አብዱል ቃድር ከስፍራው ዘግቧል። ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾቻችን። የሰዓቱን ዋና ዋና ጉዳዮች በድጋሚ ላስታውሳችሁ። የአውሮፓ የስራ ጉብኝታቸውን አጠናቀው አዲስ አበባ የገቡት ጠቅላይ ሚኒስትር አብይ አህመድ ከመንግስት ከፍተኛ የስራ ኃላፊዎች ጋር ተወያዩ። የትምህርት ጥራትን ለማስጠበቅ ሁሉም ባለድርሻ አካላት ቅድሚያ ሰጥተው በኃላፊነት ሊሰሩ ይገባል ተባለ። ኢራን የጦር መሳሪያዎቿን ከጠላቶቿ ጥቃት ለመጠበቅ የመሬት ውስጥ የተዋጊ ጀቶች መሸሸጊያ መስራቷን ይፋ አደረገች። ከጸጥታና ደህንነት የጋራ ግብረ ኃይል ወቅታዊ የጸጥታ ሁኔታን አስመልክቶ የደረሰን መግለጫ አለ። የመግለጫውን ሙሉ ቃል እንደሚከተለው አቀርበዋለሁ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከሰተውን ወቅታዊ ሁኔታ የገመገመው የጸጥታና ደህንነት የጋራ ግብረ ኃይል አለመግባባቱን ለመፍታት የሚደረገው ጥረት በሰላማዊ መንገድ ብቻ እንደሚፈጸም የጸና እምነት አለው። ይህ በእንዲህ እንዳለ የጋራ ግብረ ኃይሉ በተለያዩ ሚዲያዎች ከሚሰራጩ ዘገባዎችና በመረጃ ስምሪቱ ባሰባሰባቸው ግብዓቶች መሰረት በእምነቱ አባቶች በተመሳሳይ ቀንና ቦታ ህገወጥ የሰልፍ ጥሪ በማድረግ የዜጎች ህይወት የሚቀጠፍበት አጋጣሚ እንዲፈጠር ቅስቀሳዎች እየተደረጉና ሌሎችም ግጭት ቀስቃሽ ተግባራት እየተፈጸሙ መሆኑን ማረጋገጥ ችሏል።
ያካሄድ ክስተቱን እንደ ሽፋን በመጠቀም ከውስጥና ከውጭ ተቀናጅተው ሀገራችንን ለማፍረስ ለሚሰሩ ጸረ ሰላም ኃይሎች በር እየከፈተ መሆኑን መላው የሀገራችን ህዝብና የእምነቱ ተከታዮች ግንዛቤ ሊወስዱ እንደሚገባ የጋራ ግብረ ኃይሉ አመላክቷል። ትላንት ትልልቅ የልማት ፕሮጀክቶችን በሀገራችን እንገነባለን ስንል እኛ ካልፈቀድንላችሁ በስተቀር መገንባት አትችሉም ሲሉን የነበሩ ታሪካዊ ጠላቶቻችን ዛሬ በውስጥ ጉዳያችን ጣልቃ በመግባት አለመግባባቱን ለማባባስ ጊዜ አልወሰደባቸውም ያለው የጋራ ግብረ ኃይሉ እነዚህ የውጭ አካላት በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጠረውን አለመግባባት እንደ ድል በመጠቀም ልዩነትን የሚያጎላና ችግሩን የሚያባብስ እንቅስቃሴ ውስጥ መገኘታቸውን የተገኘው መረጃ ጠቁሟል። ስለሆነም መላው የሀገራችን ህዝብ፣ የእምነቱ አባቶችና የእምነቱ ተከታዮች ታሪካዊ ጠላቶቻችንን ከውስጥ የሽብር ኃይሎች ጋር እንዲሁም በማህበራዊ ሚዲያ አንቂ ስም ከሚንቀሳቀሱ ግለሰቦችና በአቋራጭ ስልጣን ለመያዝ ከሚሹ አንዳንድ የፖለቲካ ፓርቲዎች ጋር ተቀናጅተው ሀገራችንን ወደማያባራ ብጥብጥ ለማስገባት እያደረጉ ያሉትን ቅስቀሳና እንቅስቃሴ በውል ተገንዝባችሁ የእኩይ ዓላማቸው ማስፈጸሚያ እንዳትሆኑ የጋራ ግብረ ኃይሉ በአጽንኦት አሳስቧል። በሃይማኖቱ ሽፋን የሚደረጉ የህገወጥ ሰልፎች ቅስቀሳዎች የተለያዩ የሚዲያ አውታሮችን በመጠቀምና በህቡ በመደራጀት የአፍሪካ ህብረትን ዓመታዊ ጉባኤ በአዲስ አበባ ለማካሄድ ዝግጅት እየተጠናቀቀ ከሚገኝበት ወቅት ጋር እንዲጣጣሙ በማድረግ በሀገሪቱ የደህንነት ስጋት እንዳለ በማስመሰል ጉባኤው እንዲስተጓጎል ሆን ተብሎ በእቅድ እየተመራ መሆኑን የጸጥታና የደህንነት የጋራ ግብረ ኃይሉ ደርሶበታል። ህገወጥ እንቅስቃሴዎቹም ተማፋሳሽ እንዲሆኑ ታቅዶ ችግሩ ከተከሰተ ጊዜ ጀምሮ በተለያዩ አካባቢዎች በርካታ የጦር መሳሪያዎች ሲዘዋወሩ የነበሩ ሲሆን ግብረ ኃይሉ ባካሄደው የተቀናጀ ኦፕሬሽን ከዘዋዋሪ የደም ነጋዴ እንዲሁም ሽብርተኞች ጋር በቁጥጥር ስር መዋላቸውን ይገልጻል። በመሆኑም በዚህ ጉዳይ ላይ በሚመለከተው አካል የተፈቀደ ሰልፍ የሌለ መሆኑ ታውቆ ህብረተሰቡ ከዚህ ህገወጥ ሰልፍና ግጭት ቅስቃሽ ተግባራት ራሱን እንዲጠብቅ የጋራ ግብረ ኃይሉ ያስጠነቀቀ ሲሆን መላው ህዝብ፣ የእምነቱ አባቶችና ተከታዮች ለሀገራችን ሰላምና ደህንነት እንደ ወትሮ ዘብ በመቆም ከጸጥታና ደህንነት የጋራ ግብረ ኃይል ጋር ተቀናጅታችሁ እንድትሰሩና ማንኛውም አለመግባባት በሰላማዊ መንገድ ብቻ እንዲፈታ የበኩላችሁን እንድትወጡ ጥሪውን ያቀርባል። የጋራ ግብረ ኃይሉ ከዚህ ውጪ ሰልፍ አደርጋለሁ ብሎ በህገ ወጥ መንገድ የሚንቀሳቀስ ማንኛውም ኃይል እንዲሁም ሰልፎቹን ለማስተባበርና ለመሳተፍ የሚሞክሩ አካላት ለሚደርሰው ማንኛውም ጉዳት ተጠያቂ መሆናቸውን በማሳሰብ ግብረ ኃይሉ ለዜጎችና ለሀገር ሰላምና ደህንነት መረጋገጥ ሲባል ህጋዊ እርምጃ እንደሚወስድ ከወዲሁ በጥብቅ ያሳውቃል። የጋራ ግብረ ኃይሉ ለቤተ ክርስቲያኒቱ አባቶችና ለምእመኑ ተከታዮች የሚያደርገውን የደህንነት ጥበቃ ለማጠናከር በሚያስችል መልኩ እንደሚቀጥልም ጠቁሟል። በየክልሉ የምትገኙ የጸጥታ ኃይሎችም በአካባቢያችሁ ህገወጥ ሰልፎች እንዳይካሄዱ አስፈላጊውን ክትትልና ቁጥጥር እንዲሁም ለቤተ ክርስቲያኒቷ ለእምነቱ አባቶችና ተከታዮች በአጠቃላይ ለህዝቡ ተገቢውን የደህንነት ጥበቃ እንድታደርጉ የጋራ ግብረ ኃይሉ ያሳስባል። በመጨረሻም ይህንን አጋጣሚ በመጠቀም ጸረ ሰላም ኃይሎች የሀገራችንን ሰላምና ደህንነት ለማደፍረስ ዝግጅት ማድረግ በመጀመራቸው ህብረተሰቡ እንደተለመደው ሁሉ አስፈላጊውን ሁሉ ቅድመ ጥንቃቄ በማድረግ አካባቢውን በንቃት በመጠበቅ ከግብረ ኃይሉ ጎን እንዲቆም በድጋሚ የጸጥታና ደህንነት የጋራ ግብረ ኃይሉ ጥሪውን ያቀርባል። የሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት አስተዳደርና የአዲስ አበባ ፖሊስ ኢቲቪ 57 ቀጥሏል። በኢትዮጵያ ባለፉት ዓመታት በኃይል አቅርቦት ዙሪያ አበረታች ስራዎች መሰራታቸው ባለሀብቶች በማኑፋክቸሪንግ ዘርፍ በስፋት እንዲገቡ ማስቻሉን የኢንዱስትሪ ሚኒስቴር ገለጸ። ሚኒስቴሩ በዘርፉ የሚነሱ ችግሮችን በዘላቂነት ለመፍታት የሚያስችል የስምምነት ሰነድ ከኃይል አቅራቢ ተቋማት ጋር ተፈራርሟል። ዘማኑኤል መንግስቱ። የኢንዱስትሪ ሚኒስቴር ከኃይል አቅራቢ መስሪያ ቤቶች ጋር በኃይል አቅርቦት ዙሪያ ያሉ ማነቆችን ለመፍታት የሚያስችለው የጋራ ውይይት መድረክ አካሂዷል። በመድረኩም በኢትዮጵያ ባለፉት ዓመታት የተለያዩ የመሰረተ ልማት አቅርቦቶች እየተሟሉ መምጣታቸው ባለሀብቶች በተለያዩ የኢንቨስትመንት አማራጮች ማለ ንዋያቸውን እንዲያውሉ ማስቻሉን የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። በተለይም በኤሌክትሪክ ኃይል አቅርቦት ዙሪያ የተሰሩ አበረታች ስራዎች 60% የሚሆነው ባለሀብት በማኑፋክቸሪንግ ዘርፍ ሀብቱን እንዲያፈስ ምክንያት እንደሆነም ሚኒስትሩ ተናግረዋል። ኢትዮጵያ ውስጥ መጥተው እየሰሩ ካሉት ማኑፋክቸሪንግ ወይም ደግሞ የውጭ ባለሀብቶች መካከል 60% የሚሆኑት በማኑፋክቸሪንግ ኢንዱስትሪ ዘርፍ ላይ እንዲሆን ማድረግ ተችሏል። በማኑፋክቸሪንግ ኢንዱስትሪ ዘርፍ ላይ እንዲገቡ ምክንያት ከሆናቸውና የሀገር ውስጥ ባለሀብትም ወደ ማኑፋክቸሪንግ ኢንዱስትሪ ዘርፍ እንዲገባ ምክንያት ከሆኑት ጉዳዮች መካከል አንዱ የመሰረተ ልማት አቅርቦት፣ የግብዓት አቅርቦት፣ የሰው ኃይል፣ የገበያ እና በኢትዮጵያ ያሉ ለኢትዮጵያ ውስጥ ያሉ እና ለሌሎች ሀገሮች የገበያ መዳረሻ የሚሆኑ አማራጮች
ناكمن بلاي دمو يهايل أقربوتنا. عند هاجر يجمعرا يميدون يهايل أقربوت في اللاجوت لما ساكت يتكن أجدرت عند ميتايكم مينسترو أبرار توال. عند هاجر عهم باللهريتا ببروجكتوش بتشا أبلت متوام سامستشي كيلووات باور مفلق علت لبروجكتوش عهم سرالا يالوت سايهون ببروجكت درجة علت ودولت متوام سامستشي ميدرس إلكتريكي فلق علو كزيوست بزهامت ما ساكت يتشالنا سلسامنتشي يميهونا ይሄ ማለት አጠቃላይ የከናችን 26% የሚሆነው ነው ማቅረብ ይችላል ቀሪውን ወደ 75% የሚሆነው ወደ 74% የሚሆነውን ማቅረብ ብንችል ሰፊ የሥራ ዕድል መፍጠር የምንችልበት ሁኔታ ይኖራል ተብሎ ይታሰባል በቀጣይ የማኑፋክቸሪንግ ዘርፍ የሚያስፈልገውን የኃይል አቅርቦት በተቀናጀ መልኩ ለማቅረብ እንዲቻል ሚኒስትሩ ከኃይል አቅርቦት ተቋማት ጋር በጋራ ለመስራት የሚያስችሉን ስምምነት ተፈራርመዋል የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ስምምነቱ በዘርፉ ውጤታማ ተግባር ለማከናወን እንደሚያግዝም ተናግረዋል። አሁን በቅርቡ በቀረጽነው የ3 አመት ስትራቴጂያችንም ትኩረት የሰጠነው አንዱ ጉዳይ ለኢንዱስትሪ ካስተመሮችንም ፕሪሚየም ካስተመር ነው ምንላቸው ለነሱ ትኩረት ሰጠንና አገልግል ነው። ሶ በተቋማችንም በኩል የኢንዱስትሪ ደንበኞች አገልግሎት ስራ ላይ ሪፎርም እያደረግን ነው ያለነው በዚህ ውስጥ ሁሉም በቅንጅት እንዲሰራ ድል ይፈጥራል እሾች ሲኖሩ በጋራ መዋየት እና የጋራ መግባባት ለመድረስ እና መፍትሄ ለመስጠትም ድል የሚፈጥሩ ሁኔታው ነው መድረክ ነው ብለን መውሰድ ይችላል ባለፈው አመት የማኑፋክቸሪንግ ዘርፍ 4.6% የነበረው እድገቱ በተያዘው የሥራ ዘመን አስፈላጊው ግብአቶችና መሰረተ ልማቶች ከተሟሉለት ወደ 10.6% ያድጋል ተብሎ እንደሚጠበቅም ሚኒስትር መስሪያ ቤቱ አስታውቋል የብሔራዊ የፍልሰት ትብብር ጥምረትን የሚመራው የፍትህ ሚኒስቴር ፍልሰት ላይ የሚደረጉ የትኛውም አይነት የምርምር ስራዎች በአንድ ማዕከል እንዲደራጁ ወሰነ። በዋቻሞ ዩኒቨርሲቲ ለሁለት ቀናት የተካሄደው የመጀመሪያው ሀገር አቀፍ የፍልሰት ጥናትና ምርምር ጉባኤ የተለያዩ አቅጣጫዎችን በማስቀመጥ ተጠናቋል። ጥላሁን ካሳ መደበኛውን ፍልሰት ለማበረታታት ኢመደበኛውን ለመከላከል በሀገር ውስጥና ጉዳዩ በሚመለከታቸው ዓለም አቀፍ ድርጅቶች በርካታ ጥናቶች ሲካሄዱ መቆየታቸው ይታወቃል። የብሔራዊ የፍልሰት ትብብር ጥምረትን የሚመራው ፍትህ ሚኒስቴር በዋቻሞ ዩኒቨርሲቲ እንዲዘጋጅ ያደረገው የመጀመሪያው ሀገር አቀፍ የፍልሰት ጥናትና ምርምር ጉባኤ ላይ የተሳተፉ ምሁራን ለአመታት የተደረጉ ጥናቶች ብዙ ክፍተቶች እንዳለባቸው አንስተዋል። ዘርፉን ከሚደግፉ ተቋማት አንዱ የሆነው የኢጋድ የፍልሰት አስተዳደር ቡድን ሰብሳቢ ሙጅብ ጀማል በመስኩ ሲካሄዱ የቆዩ ጥናቶች አንደኛው ችግራቸው ተመሳሳይ መሆናቸው ነው የሚለውን አንስተዋል። ጥናቶቹን የዛሬ 10 አመትም የዛሬ 20 ምናምን አመትም የሰማዋቸው ናቸው። አዲስ ዕውቀት አዲስ ነገር አይደሉም። ሶ ያንንም የሆነው የነበሩት አሁንም የሆነ የነበሩት እና ብሬክስሩ ማምጣትም ያስፈልጋል። ታዲያ ከዚህ በመነሳት በዚህ ሀገራዊ ጥናትና ምርምር ጉባኤ ጥናቶቹ በአንድ ቋት እንዲሰባሰቡ ነው አቅጣጫ የተቀመጠው። የሪሰርችና ምርምሩ ሁሉንም የሥራ ቡድኖች የሚመግብ ነው። ለአንደኛው ብቻ ወይ ለብቻው ሰርቶ ምንም የሚያደርገው አይደለም። ስለዚህ ሁሉንም የሥራ ቡድኖች የያዘ ትምህርት ጽህፈት ቤቱና የትምህርት ሚኒስቴር በጋራ የሚመሩት ሆኖ በደም ኤክሰርሳይስ አርገንበት ምናሳውቃቸው ይሆናል። ዩኒቨርሲቲዎችም ግን ሁሉንም ማኔጀብል ስለማይሆን ማድረግ ባይቻለም የፕሮን ኤሪያስ የሚባሉት የማይግሬሽን እነሱን ለይተን እናሳትፋለን። በብሔራዊ የፍልሰት ትብብር ጥምረት ስር የፍልሰት ጥናትና ምርምር የሥራ ቡድን የሚመራው ትምህርት ሚኒስቴር በዘርፉ ደረጃቸውን የጠበቁ ጥናቶች እንዲከናወኑ ብዙ መስራት ይጠበቅበታል የሚለውንም አንስተዋል። የፍትህ ሚኒስቴር ዴኤታው አለማን ታግደው የአቅም ግንባታ ስራዎች ላይ የተቋም ግንባታ ላይ የለጋሽ ተቋማትም ምርምርም የምትሰሩ የትምህርት ተቋማት የአቅም ግንባታ ስልጠና የሚሰጡ ስልጠናዎች የሚሰሩ ስራዎች በእውቀት ላይ የተመሰረቱ መሆን አለባቸውና እሱ ደግሞ የሚመጣው ችግሩን በመርምር ከመለየት መሆን መቻል አለበት። በትምህርት ሚኒስቴር ይህንን ቡድን የሚመሩት ዶክተር ሰለሞን ቢኖር ጥናቶችን በአንድ ማዕከል በማሰባሰብ የተሻለ ይሰራል ብለዋል። ማን ማዕከል ምን ትኩረት ሰጥቶ የሚለውን በተለይ እንደዚህ አይነት ፍልሰት ተጋላጭ የሆኑ የምርምር ማዕከላትም ዩኒቨርሲቲዎችን ትኩረት ሰጥተን ለምሳሌ እንደዋቸው ዩኒቨርሲቲ እዚያ አካባቢ እንደሚታወቀው በርካታ የሀገራችን ዜጎች በማወቅም ሆነ ባለማወቅ
ጥቅም ይገኛል በማለትም ብዙ ጉዳት ያደረሰባቸው አሉ። ከደቡብ አፍሪካ ጋር ተያይዞ በሚደረጉ ፍልሰቶች እንደዚህ አይነት መሰል ዩኒቨርሲቲዎች ላይ ምርምራቸው እንዲያጠናክሩ ሴንተራቸው ተጠናከረ እንዲሆን እናግዛለን። ማይግሬሽን ላይ የተሰሩ ሪሰርቾችን በአንድ ፕላትፎርም አሰባስበን እንደ ዳታቤዝ አድርገን ሪሰርቾቹ እነዚህ ሪሰርቾች ኢዚሊ አክሰሰብል እንዲሆኑ ለማድረግ ነው አላማው። ባቻም ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንትና የፍልሰት ተመራማሪው ዶክተር ጸደቀ ላምቦሬ እንዲህ አይነቱ የጥናትና ምርምር ጉባኤ ጠቀሜታው የጎላ ነው ብሏል። የተለያዩ ተመራማሪዎች የታሉ ምን ጥናት የቱ ጋር ተጠንቷል የሚሉ ጉዳዮችን በግልጽ ማየት ይችላልና ይሄን አጠናክረን ከቀጠልን በተለይም ፖሊሲ ላይ በተለይ ውሳኔ በሚሰጡ አካላት ለአካላት መረጃ መስጠት ይችላልና በመረጃውን ደግሞ ተጠቅመው የፖሊሲ አመንጪዎችም ሆኑ እንዲሁም ፖሊሲ የሚያስፈጽሙ አካላት ውሳኔ መስጠት የሚችሉበትን የመረጃ ስርዓት ጭምር መፍጠር ይቻላል ተብሎ ይታሰባል። ይህ የመጀመሪያው ሀገራዊ የፍልሰት ጥናትና ምርምር ጉባኤ በዋቻሞ ዩኒቨርሲቲ እንዲካሄድ ተደረገው ባለፈው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን በተገኙበት ኢመደበኛ ፍልሰት ከሚካሄድባቸው አካባቢዎች ሀዲያ ዞን ሆሳና ከተማ ተገኝተው የህዝብ ንቅናቄ በማስጀመር ባለድርሻ አካላት የፈረሙት የሆሳና ዲክላሬሽን ስምምነት ወደ ተግባር ለማስገባት ያለመ መሆኑም ተነስቷል። ለኢቲቪ ለተጠናቀረው ዜና ጥላሁን ካሳነኝ ሆሳና። ከጸጥታና ደህንነት የጋራ ግብረ ኃይል በወቅታዊ የጸጥታ ጉዳይ ላይ ተከታዩ መግለጫ ደርሶናል፣ እንደሚከተለው አቀርበዋለሁ። ሰሞኑን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተከሰተውን ወቅታዊ ሁኔታ የሚገመግመው የጸጥታና የደህንነት የጋራ ግብረ ኃይል አለመግባባቱን ለመፍታት የሚደረገው ጥረት በሰላማዊ መንገድ ብቻ እንዳይፈጸም የጸና እምነት አለው። ይህ በእንዲህ እንዳለ የጋራ ግብረ ኃይሉ በተለያዩ ሚዲያዎች ከሚሰራጩ ዘገባዎችና በመረጃ ስምሪቱ ባሰባሰባቸው ግብዓቶች መሰረት በእምነቱ አባቶች በተመሳሳይ ቀንና ቦታ ህገወጥ የሰልፍ ጥሪ በማድረግ የዜጎች ህይወት የሚቀጠፍበት አጋጣሚ እንዲፈጠር ቅስቀሳዎች እየተደረጉና ሌሎችም ግጭት ቀስቃሽ ተግባራት እየተፈጸሙ መሆኑን ማረጋገጥ ችሏል። ይህ አካሄድ ክስተቱን እንደ ሽፋን በመጠቀም ከውስጥና ከውጭ ተቀናጅተው ሀገራችንን ለማፍረስ ለሚሰሩ ጸረ ሰላም ኃይሎች በር እየከፈተ መሆኑን መላው የሀገራችን ህዝብና የእምነቱ ተከታዮች ግንዛቤ ሊወስዱ እንደሚገባ የጋራ ግብረ ኃይሉ አመላክቷል። ትላንት ትልልቅ የልማት ፕሮጀክቶችን በሀገራችን እንገነባለን ስንል እኛ ካልፈቀድንላችሁ በስተቀር መገንባት አትችሉም ሲሉን የነበሩ ታሪካዊ ጠላቶቻችን ዛሬ በውስጥ ጉዳያችን ጣልቃ በመግባት አለመግባባቱን ለማባባስ ጊዜ አልወሰደባቸውም ያለው ግብረ ኃይሉ፣ እነዚህ የውጭ አካላት በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጠረውን አለመግባባት እንደ እድል በመጠቀም ልዩነትን የሚያጎላና ችግሩን የሚያባብስ እንቅስቃሴ ውስጥ መገኘታቸውን የተገኘው መረጃ ጠቁሟል። ስለሆነ መላው የሀገራችን ህዝብ፣ የእምነቱ አባቶችና የእምነቱ ተከታዮች፣ ታሪካዊ ጠላቶቻችን ከውስጥ የሽብር ኃይሎች ጋር እንዲሁም በማህበራዊ ሚዲያ አንቂ ስም ከሚንቀሳቀሱ ግለሰቦችና በአቋራጭ ስልጣን ለመያዝ ከሚሹ አንዳንድ የፖለቲካ ፓርቲዎች ጋር ተቀናጅተው ሀገራችንን ወደማያባራ ብጥብጥ ለማስገባት እያደረጉ ያሉት እንቅስቃሴና እንቅስቃሴ በውል ተገንዝባችሁ የእኩይ ዓላማቸው ማስፈጸሚያ እንዳትሆኑ የጋራ ግብረ ኃይሉ በአጽንኦት አሳስቧል። በሃይማኖቱ ሽፋን የሚደረጉ የህገወጥ ሰልፎች ቅስቀሳዎች፣ የተለያዩ የሚዲያ አውታሮችን በመጠቀምና በህቡ በመደራጀት የአፍሪካ ህብረትን ዓመታዊ ጉባኤ በአዲስ አበባ ለመካሄድ ዝግጅት እየተጠናቀቀ በሚገኝበት ወቅት እንዲገጣጠሙ በማድረግ በሀገሪቱ የደህንነት ስጋት እንዳለ በማስመሰል ጉባኤው እንዲስተጓጎል ሆን ተብሎ በእቅድ እየተመራ መሆኑን የጸጥታና የደህንነት የጋራ ግብረ ኃይሉ ደርሶበታል። ህገወጥ እንቅስቃሴዎቹ ደም አፋሳሽ እንዲሆኑ ታቅዶ ችግሩ ከተከሰተ ጊዜ ጀምሮ በተለያዩ አካባቢዎች በርካታ የጦር መሳሪያዎች ሲዘዋወሩ የነበሩ ሲሆን ግብረ ኃይሉ ባካሄደው የተቀናጀ ኦፕሬሽን ከአዘዋዋሪ የደም ነጋዴ እንዲሁም ሽብርተኞች ጋር በቁጥጥር ስር መዋላቸውን ይገልጻል። በመሆኑም በዚህ ጉዳይ ላይ በሚመለከተው አካል የተፈቀደ ሰልፍ የሌለ መሆኑ ታውቆ ህብረተሰቡ ከዚህ ህገወጥ ሰልፍና ግጭት ቀስቃሽ ተግባር ራሱን እንዲጠብቅ የጋራ ግብረ ኃይሉ ያስጠነቀቀ ሲሆን መላው ህዝብ፣ የእምነቱ አባቶችና ተከታዮች ለሀገራችን ሰላምና ደህንነት እንደ ወትሮ ዘብ በመቆም ከጸጥታና ደህንነት የጋራ ግብረ ኃይል ጋር ተቀናጅታችሁ እንድትሰሩና ማንኛውም አለመግባባት በሰላማዊ መንገድ ብቻ እንዲፈታ የበኩላችሁን እንድትወጡ ጥሪውን ያቀርባል። የጋራ ግብረ ኃይሉ ከዚህ ውጭ ሰልፍ አደርጋለሁ ብሎ በህገ ወጥ መንገድ የሚንቀሳቀስ ማንኛውም ኃይል እንዲሁም ደግሞ ሰልፎቹን ለማስተባበርና ለመሳተፍ የሚሞክሩ አካላት ለሚደርሰው ማንኛውም ጉዳት ተጠያቂ መሆናቸውን በማሳሰብ ግብረ ኃይሉ ለዜጎችና ለሀገር ሰላምና ደህንነት መረጋገጥ ሲባል ህጋዊ እርምጃ እንደሚወስድ ከወዲሁ በጥብቅ ያስታውቃል። የግብረ ኃይሉ ለቤተ ክርስቲያኒቱ አባቶችና ለእምነቱ ተከታዮች የሚያደርገውን የደህንነት ጥበቃ ለማጠናከር በሚያስችል መልኩ እንደሚቀጥልም ጠቁሟል። በየክልሉ የምትገኙ የጸጥታ ኃይሎችም በአካባቢያችሁ ህገወጥ ሰልፎች እንዳይካሄዱ
አስፈላጊውን ክትትልና ቁጥጥር እንዲሁም ለቤተ ክርስቲያኒቷ ለምነት አባቶችና ተከታዮች በአጠቃላይ ለህዝቡ ተገቢውን የደህንነት ጥበቃ እንድታደርጉ የጋራ ግብረ ኃይሉ ያሳስባል። በመጨረሻም ይህንን አጋጣሚ በመጠቀም ጸረ ሰላም ኃይሎች የሀገራችንን ሰላምና ደህንነት ለማደፍረስ ዝግጅት በማድረግ መጀመራቸው ህብረተሰቡ እንደተለመደ ሁሉ አስፈላጊውን ቅድመ ጥንቃቄ በማድረግ አካባቢውን በንቃት በመጠበቅ ከግብረ ኃይሉ ጎን እንዲቆም በድጋሚ የጸጥታና ደህንነት የጋራ ግብረ ኃይሉ ጥሪውን ያቀርባል። የሀገር መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት አስተዳደርና የአዲስ አበባ ፖሊስ። ብርቱ ጥረት ያማረ ውጤት ይሰጣል። ለሚወዱት ነገር መጽናት ደስታን ያጎናጽፋል። የድካም ውጤትን መመልከት እርካታን ይቸራል። ብሩህ ተስፋን ለሰነቁ ብርታት ሆነናል። ከአንድ ክፍለ ዘመን በላይ ለስኬት ከተጉት ጋር አብረን ቆመናል። የኢትዮጵያ ልማት ባንክ የልማት አጋሩ። የውጭ ዜና። ኢራን የጦር መሳሪያዎቿን ከጠላቶቿ ጥቃት ለመጠበቅ የመሬት ውስጥ ከተማዎችን በመስራት ተታወቃለች። ሀገሪቷ የመሬት ውስጥ የተዋጊ ጀቶች መሸሸጊያ መስራቷንም ይፋ አድርጋለች። ኢራን ከዚህ ቀደም ለሚሳኤል አረሮችና ለሰው አልባ ተዋጊ አውሮፕላኖች የመሬት ውስጥ ከተሞችን መገንባቷ ይታወሳል። ራጁ መሐመድ ዝርዝሩን ይዟል። Shah Mohammad Reza Pahlavi, Persia's last emperor, was a key figure in world politics in the second half of the 20th century. የምራቡም ሆነ የምስራቁ ዓለም ፖለቲካ የታዘዛቸው የመጨረሻው የኢራን ንጉስ ሻህ ረዛ መሐመድ ፓህላቪ የ20ኛው ክፍለ ዘመን አጋማሽ የፖለቲካው ዓለም ምልክት ነበሩ። ከፈረንጆቹ ጥር 1978 ጀምሮ የካቲት 1979 ያበቃው በኢራኑ እስላማዊ አብዮት መሪ ሩሃላ ሙላቪ ኮሚኒ የተመራ አብዮት 2000 ዓመታትን የዘለቀውን ዙፋን ነቅንቆ ሻህ ረዛ መሐመድ ፓህላቪን ከመንበራቸው ገፋቸው። ከዛ ጊዜ ወዲህ የኢራን እስላማዊ ሪፐብሊክ ጦር አገሪቱን እየጠበቀ በፕሬዝዳንታዊ ስርዓት እየተመራች ኢራን ከምዕራብ ዓለም ጋር በጦር መሳሪያ ምርት ጡንቻ እየተለካካች አይንና ናጫ ሆና ዛሬ ላይ ደርሳለች። የኒውክሌር ኃይልን ለማመንጨት የሚያግዘውን ዩራኒየም 60% ያበለጸገችው ኢራን ልፋቴ ለሰላማዊ አገልግሎት ነው ብትልም የጦር መሳሪያው ባለቤት ለመሆን ጫፍ ላይ ደርሳለች። የኢራን እስላማዊ ሪፐብሊክ ጦር የመጨረሻው አዛዥ የኢራን ከፍተኛ ሃይማኖታዊ መሪ አሊ ሆይስኒ ካሚኒ ጦራችን የኃይላችን ምንጭ ነው ሲሉ ይናገራሉ። የጦር ሰራዊት ጥንካሬ የኃይል ምንጭ ነው። ሰራዊታችን ዓለምን የፈተነውን ሚሳኤል ፈጥሯል። የጦር ሰራዊታችንንም ማሳደጋችንን እንቀጥላለን። ወታደራዊ ሰልፍ የተዋጣለት ትጥቁ የሞላለት የኢራን መለዮ ለባሽ የባህር አየርና የምድር ጦር ሰራዊት 420 ሺህ ገደማ ደርሷል። የኢራን ሰራዊት ከባለፈው ዓመት ወዲህ በመሬት ውስጥ በተገነቡ ከተሞች የረጅም ርቀት ሚሳኤል፣ ሰው አልባ አውሮፕላን ወይም ድሮን፣ ሮኬቶችና ሌሎች የጦር መሳሪያዎችም እንዳሉት ሲገልጽ ቆይቷል። 100 ሰው አልባ ተዋጊ አውሮፕላን ድሮን ባለቤት የሆነችው ኢራን ለዚህ መሳሪያዋ የመሬት ውስጥ ከተማ እንደገነባች በኢራን ጦር ከፍተኛ አዛዥ መሐመድ ባህጋሪ አማካኝነት የዛሬ 8 ወር አውጃለች። አባዲሽ አስት አህባድ ጀዲድ በማሙሪያቶይ ሙታደድ በሙተናበ የተወሰኑትን ሰው አልባ ተዋጊ አውሮፕላንን ድሮን ነው ይፋ ያደረገው። የኢራን ጦር የድሮን አቅሙን እያሳደገ ነው። የትኛውንም ግዳጅ በብቃት የሚወጣ አዲስ ሰው አልባ ተዋጊ አውሮፕላን ሰርተን ጨርሰናል። ህንድ የህልም ከተማ አላት፣ ሙምባይ። አሜሪካ የዝነኞች ከተማ ባለቤት ነች፣ ሎስ አንጀለስ። ጣሊያን የውሃ ላይ ከተማ፣ ቬነስ መገኛ ናት። ኢራን ታዲያ በመሬት ውስጥ የተሰሩ ከ10 የበለጡ የሚሳኤል መሳሪያ ማከማቻ ከተሞች አሏት ቢባል ማን ያምናል? የኢራን ጦር ሰራዊት ለጦር መሳሪያዎች ማስቀመጫ ድብቅ የመሬት ውስጥ ከተሞችን መገንባት የፈለገው ከየትኛውም የሚሳኤልና የአየር ጥቃት ለመከላከል መሆኑን የኢራን ባህር ኃይል አዛዥ ጀነራል አሊረዛ ታንግስሪ
ይናገራሉ። These launchers can fire missiles from behind the heights towards the coast. Radar የጠለፋ ስርዓት መከላከያና ኤሌክትሮኒክስ ማሰናከያ የተገጠመለት የሚሳኤል ከተማ ነው። ከዚህ በኋላ ሚሳኤሎቻችንን ወደ ባህር ጠረፍ ማጓጓዝ ግዴታ የለብንም። ከዚሁ የሚሳኤል ከተማ ተኩሰን ኢላማችንን ማደባየት እንችላለን። ኢራን ተዋጊ ጀቶችን የጠላት ጦር ሳተላይት ግልምጫ ሳያገኛቸው በመሬት ውስጥ በሰራውላቸው ከተሞች መኖር ጀምረዋል ስትል ይፋ አድርጋለች። ብዙ ሽርጉድ ያልበዛበት የጦር አውሮፕላን የመሬት ውስጥ ከተማውን ኢራን ትላንት በይፋ መርቃ ለዓለም አስተዋውቃለች። ኢራን በአረቢያን ባህረ ሰላጤ ከምዕራብ ዓለም ደጋፊ ሀገራትና እስራኤል ጋር እንደተፋጠጠች የጦር ሰራዊቷን ከማበልጸግ ሳትቦዝን እስላማዊ አብዮቷ ከፈነዳ 44ኛ ዓመቱ ላይ ደርሷል። በቱርክ በተከሰተው ወረደ መሬት አደጋ ጉዳት በደረሰባቸው አካባቢዎች የሶስት ወር ያስቸኳይ ጊዜ አዋጅ ታወጀ። በደቡባዊ ቱርክና በሰሜን ሶሪያ ወረደ መሬት አደጋ ከ11000 በላይ ሰዎች ህይወታቸው ስለማለፉ ተገልጿል። ሙሉ ግርማይ። በደቡባዊ ቱርክ የቺ ጨቅላ ህፃን ከ30 ሰዓታት በኋላ ከፍርስራሹስ በህይወት ልትወጣ ይችላል። ከደቂቃዎች በኋላ ደግሞ የዚች ጨቅላ እናት በህይወትና በሞት መካከል የቆየችበት ፍርስራሹስ ወጣ ከልጇ ጋር በአይነ ስጋት ያይቷል። ቱርክ በታሪኳ ከፍተኛውን የርዳ መሬት ሲደርስባት ዓለምን ክፉኛ አስደነገጠ ቢሆንም ለሰዓታት በፍርስራሹስ ቆይተው በህይወት የሚገኙ የሰዎች ታሪክም ሌላው ክስተት ሆኗል። ከ8000 በላይ ዜጎችን የነፍስ አድን ሰራተኞች ከፍርስራሹስ በህይወት እንዲወጡ የታደጓቸው ሲሆን አሁንም ድረስ የሲቃ ድምጽ እያሰሙ ሰዓታትን በፍርስራሹስ እያሳለፉ ያሉ ሰዎች መኖራቸውም እየተገለጸ ነው። የጠፉባቸውን ቤተሰቦችን በፍለጋ የተጠመዱ አያሌ ሰዎችም ተሞልተዋል። ነገር ግን ቤተሰቦቻቸውን አጥተው ክፉኛ ሀዘን የገባቸው ግለሰቦችም ሌላው ርዕደ መሬቱ ያደረሰው የከተሞች አሳዛኙ ክስተት ነው። በደቡብ ቱርክ የነፍስ አድን ስራው በቀጠለበት ወቅት በአደጋ የሞቱ ሰዎች አስክሬን በየመንገዱ ወድቆ ስለመታየቱም ይነሳል። የርዕደ መሬቱ አደጋ ያደረሰባቸው ቱርክና ሶሪያ ከ8000 በላይ ሰዎች መሞታቸውም ተዘግበዋል። ከሟቾች መካከል በሺዎች የሚቆጠሩ ደግሞ ህጻናቶች ናቸው። ከ35000 በላይ የሚሆኑ ሰዎችም ቀላልና ከባድ ጉዳት ደርሶባቸዋል። ሰኞለት የደረሰው ርዕደ መሬት በሬክተር ስኬል 7.8 ተመዝግቧል። ከሰዓታት በኋላ ለሁለተኛ ጊዜ የነበረውም ተቀራራቢ መጠን የነበረው ሲሆን በዋናነትም በቱርክ ኤልቢስታን ግዛት ነበር። ርዕደ መሬቱ በቱርክ ብቻ ከ5000 በላይ ህንጻዎችን አውድሟል። ቱርክ በአደጋው ምክንያት አንድ ሳምንት የሚቆይ ብሔራዊ የሀዘን ቀን ማወጃ የሚታወስ ሲሆን ለሶስት ወር የሚቆይ አስቸኳይ ጊዜ አዋጅ ውሳኔ ርዕደ መሬቱ ጉዳት ባደረሰባቸው 10 ግዛቶች ላይ መተላለፉንም የቱርክ ፕሬዚደንት ሬሴፕ ጣይብ ኤርዶሃን ተናግረዋል። አሁን ያለንበት ሁኔታ ተጨማሪ እርምጃዎችን እንድንወስድ ያስገድደናል። በርዕደ መሬቱ ጉዳት የደረሰባቸው 10 ግዛቶች የአደጋ ቀጠና ተብለው ተለይተዋል። የአስቸኳይ ጊዜ አዋጅ ውሳኔም አስተላልፈናል። ይህ አዋጅም ለሚቀጥሉት 3 ወራት የሚቆይ ነው። ይህም ህይወት የማዳን ስራን ለማገዝ ታሳቢ ያደረገ ነው። ወደ 70 የሚደርሱ ሀገራት ድጋፋቸውን ወደ ቱርክ መላካቸው የተገለጸ ሲሆን ነገር ግን የደረሰው አደጋ ከአደጋ እርዳታ ሰራተኞች አቅም በላይ ስለመሆኑም ተነግሯል። በተለይም ደግሞ ጊዜው የቅዝቃዜ ወቅት በመሆኑ በነፍስ አድን ሰራተኞች አስቸጋሪ አድርጎባቸዋል። እንደ ቲአርቲ ዘገባ በርካታ የቱርክ ዜጎች ቤታቸውና ንብረታቸው ወድሞ ቤት አልባ ሆኖ አስቸጋሪውን ቅዝቃዜና በረዷማ ወቅት እንዲጋፈጡትም ተገደዋል። በሶሪያም ከሰዓታት በኋላ ይህ ህፃን ከፍርስራሽ ውስጥ በህይወት ሊወጣ ችሏል። በደቡባዊ ቱርክ የሚዋሰነው የሶሪያ ጀንደርስ ከተማ በሺዎች የሚቆጠሩ ዜጎቿን በአደጋው አጥታለች። አልጄሪያና ኢራን ወደ ስፍራው እርዳታ የላኩ ሲሆን የሩሲያ ወታደሮችም በስፍራው ተገኝተው የህይወት አድን ስራ እየሰሩ ነውም ተብሏል። ለአመታት በርስ በርስ ጦርነትና ፖለቲካዊ አለመረጋጋት ስትታመስ የቆየችው ሶሪያ የምዕራባውያን ድጋፍ ማግኘት አዳጋች ሆኖባታል። ለ12 ዓመታት በነበረባት የመስቀልቅል ጉዞ ዜጎቿ በምግብ እጥረት ጭምር ሲቸገሩ የነበሩ ናቸው። ከርዕደ መሬቱ በፊት 90% የሚሆነው ህዝቧ በድህነት ውስጥ የነበሩ ስለመሆኑ የሚገልጸው የተባበሩት መንግስታት የአሁኑ ክስተት ደግሞ በእንቅርት ላይ ጆሮ ደግፍ ሆኖባታል ብሏል። የአየር ትንበያ ዘገባን ደግሞ ከኃይሉ ነገሰ እንከታተል። አመሰግናለሁ። ዛሬ ከማለዳ ጀምሮ ከየጣቢያዎችና ከሳተላይት የተቀበልናቸው መረጃዎች እንደሚያሳዩት በሰሜን ምስራቅና በደቡብ ምዕራብ የሀገሪቱ ክፍሎች ላይ ሳሳ ያለ የዳመና ሽፋን ተስተውሏል። በሌላ በኩል
በምራባ ገማሽና በደቡብ ምስራቅ ሀገሪቱ ክፍሎች ላይ የቀኑ ከፍተኛ ሙቀት እንደጨመረ ከየጣቢያዎች የደረሱ መረጃዎች ያሳያሉ። ከ35 ዲግሪ ሴልሺየስ ከተመዘገበባቸው ጣቢያዎች ለመጥቀስ ያክል በጎዴ 36.0 በቀብሪዳር 37.6 በአቦቦ 39.4 በፉኝዶና ጋምቤላ 40.8 በዲግሪ ሴልሺየስ ተመዝግቧል። በነገው ዕለት የሚኖረውን የአየር ሁኔታ ስንመለከት ደረቅ ጸሐያማና ነፋሻማ የአየር ሁኔታ በአብዛኛው የሀገሪቱ ክፍሎች ላይ አመዝኖባቸው እንደሚውል የሚጠበቅ ሲሆን የቀኑ ከፍተኛ ሙቀት በምዕራብ አጋማሽና በደቡብ ምስራቅ የሀገሪቱ ክፍሎች ላይ እንደሚጨምር የተለያዩ ትንበያ መረጃዎቻችን ያሳያሉ። በመጨረሻም የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸውን የአየር ሁኔታ ስንመለከት ጅማ፣ ቴፒ፣ ነቀምቴ፣ ጋምቤላ፣ ጅንካ፣ አርባ ምንጭ በአመዛኙ ጸሐያማ፣ አዋሳ፣ አዲስ አበባ፣ አዳማ፣ ድሬዳዋ፣ ሐረሪ፣ ጅጅጋ ጸሐያማ፣ በተመሳሳይ አሶሳ፣ ጎንደር፣ ባህር ዳር፣ መቀሌ፣ ጎዴና ሰመራ ጸሐያማ የአየር ሁኔታ መዝኖባቸው እንደሚውሉ ይጠበቃል። የአየር ሁኔታ መረጃ እስካሁን ነበር። መልካም ጊዜ። ኢቲቪ 57 በዚሁ ተጠናቀዋል። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። መታሰቢያ ደረጃ ነበርኩኝ። በሰላም ነው።